በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ከምዕራፍ 116 እስከ 125 እንደ እግዚአብሔር ፍቃድ እናነባለን። መዝሙረ ዳዊት 116 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖቹም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ አሜን። መዝሙረ ዳዊት 117 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይናገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይናገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይናገሩ። በተጨነኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሳለፈኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አየለው። በሰው ከመተማመን ይልቅ በእግዚአብሔር መተማመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትን በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔር ስም አሸነፍኳቸው። ገፉኝ፣ ለመውደቅም ተንገዳገርኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት የሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ሥራ እናገራለሁ። መገሰጽ እግዚአብሔር ገሰሰኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይቼ እግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒቴ ሆነኸኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይቺ ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሠራት ቀን ይች ናት። ሐሴትን እናድርግ፣ በእርሷም ደስ ይበለን። አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና። በእግዚአብሔር ስም የሚመጡ ብሩክ ነው። ከእግዚአብሔር ቤት መርቀናችሁ፣ እግዚአብሔር አምላክ ነው፣ በእኛም በራለን። እስከ መሠዊያው ቀንድ ድረስ የበዓሉን መሥዋዕት በገመድ ሰሩት። አንተ አምላኬ ነህ፣ አመሰግንሃለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። መዝሙረ ዳዊት 118 አልፌ። በመንገዳችን ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹ ምስጉን ናቸው። ዓመፅን አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝን እጅግ እንጠብቅ ዘንድ አንተ አዘዘ። ሥርዓትን ለመጠበቅ መንገዶች ይቀኑ ዘንድ እወድ ነበረ። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትን እጠብቃለሁ፣ በፍጹም አትጣለኝ። አቤቱ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁ፣ ከትእዛዝህም አታርቀኝ። አንተ እንዳልበድል ቃልህን በልቤ ሰውረው። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላሰልሁ፣ መንገድህንም እፈልጋለሁ። በትእዛዝ ደስ ይለኛል፣ ቃልህንም አልረሳም። ጋሜን። ለባሪያ መልካም አድርግ፣ ሕያው እንደሆነ ቃልህንም እንዲጠብቅ። ዓይኖቼ ክፉን ከሕግህም ተአምራትህን አያለው።
እኔ በምድር እንግዳ ነኝ። ትእዛዝህን ከኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ከትእዛዝህ የሳቱትን ትዕቢተኞችን እርጉማንን ዘለፍ። ምስክርን ፈልጌያለሁና ስድብና ነውርን ከኔ አራቅ። አለቃዎች ደግሞ ተቀምጠው እኔን አሙኝ። ባሪያ ግን ሕግን ያሰላስል ነበር። ምስክርህ ተድላዬ ነው፣ ሥርዓትን መካሪዬ ነው። ነፍሴ ወደ ምድር ተጠጋች፣ እንደ ቃልህ ሕያው አደረገኝ። መንገድህን ነገርሁ ሰማኸኝም። ሥርዓትህን አስተምረኝ፣ የሥርዓትህን መንገድ እንዳስተውል አድርገኝ። ታምራትህንም አሰላስላለሁ። ከሐዘን የተነሣ ነፍሴ አንቀላፋች፣ በቃልህ አጠነከረኝ። የዓመፅን መንገድ ከኔ አርቅ፣ በሕግህ ማረኝ። የእውነት መንገድ መረኩ፣ ፍርድህንም አልረሳውም። አቤቱ ምስክርህን ተጠጋሁ፣ አታሳፍረኝ። ልቤን ባሰፋው ጊዜ በትእዛዝ መንገድ ወጥኩኝ። አቤቱ የሥርዓትን መንገድ አስተምረኝ፣ ሁልጊዜም እፈልገዋለሁ። እንዳስታውል አድርገኝ፣ ሕግህንም እፈልጋለሁ። በፍጹም ልቤ እጠብቅሃለሁ፣ እርሷን ወድጃለሁና የትእዛዝህንም መንገድ ምራኝ። ልቤን ወደ ምስክርህ አዘንብል፣ ወደ ስስትም አይሁን። ከንቱ ነገርን እንዳያይ ዓይኖችን መልስ፣ በመንገድ ሕያው አድርገኝ። እንዲፈራ ባሪያህን በቃልህ አጽና። ፍርድህም መልካም ናትና የተጠራጠርኩትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቁኝ፣ በጽድቅህም ሕያው አድርገኝ። አቤቱ እንደ ቃልህ ምሕረትና መድኃኒትህ ይመጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር መልስላቸዋለሁ። በፍርድህም ታምኛለሁና የእውነትህን ቃል ካፌ ፈጽመህ አታርቅ። ለዘላለም ዓለም ሁልጊዜ ሕግህን እጠብቃለሁ። ትእዛዝህን እፈልጋለሁና አስፍቼ እሄዳለሁ። በነገሥታት ፊት መሰክራለሁ፣ እናገራለሁ፣ አልፈራም። እጅግም ወደድኩ፣ በትእዛዝህ ደስ ይለኛል። እጆችም ወደ ወደድኳቸው ወደ ትእዛዝህ አነሳው። ሥርዓትህንም አሰላሰልኩ። ለባሪያ ተስፋ ያስደረገውን ቃልህን አስብ። ቃልህ ሕይወት አድርጎልኛል። ይቺ በመከራ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን በሕግህ አልራኩም። ከጥንት የነበረውን ፍርድህን አሰብኩ፣ አቤቱ ተጽናናሁም። ሕግህን ከተውኩ ከኃጢአተኞች የተነሣ ሐዘን ያዘኝ። በእንግድነት አገር ሥርዓትህን መዝሙር ሆነችኝ። አቤቱ በሌሊት ስምህን አሰብኩ፣ ሕግህንም ጠበቅሁ። ትእዛዝህን እፈልጋለሁና ይቺ ሆነችልኝ። እግዚአብሔር ክፍሌ ነው፣ ሕግን እጠብቃለሁ አልሁ። በፍጹም ልቤ ወደ ፊትህ ተማልሁ፣ እንደ ቃልህም ማረኝ። ስለ መንገዶችህ አሰብሁ፣ እግሬንም ወደ ምስክሮችህ መለስሁ። ትእዛዝህን ለመጠበቅ ጨከንኩ፣ አልዘገየውም። የኃጢአን ገመዶች ተበተቡኝ፣ ሕግህን ግን አልረሳውም። ስለ ጽድቅ ፍርድ በኩለ ሌሊት አመሰግንኩ ዘንድ እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀሮች ነኝ። አቤቱ ምሕረትህ በምድር ሁሉ ሞላች፣ ሥርዓትህም አስተምረኝ። አቤቱ እንደ ቃልህ ለባሪያ መልካም አድርግ። በትእዛዝህ ታምኛለሁና መልካም ምክርና እውቀትን አስተምረኝ። እኔ ሳልጨነቅ ሳትኩ፣ አሁን ግን ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህም ሥርዓትን አስተምረኝ። የትዕቢተኞች ዓመፅ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዝን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን በሕግህ ደስ ይለኛል። ሥርዓትን እማር ዘንድ ያስጨነቁኝ መልካም ሆነልኝ። ከአላፍት ወርቅና ብር ይልቅ ያፍህ ሕግ ይሻለኛል። እጆችህ ሠሩኝ አበጃጁኝም፣ እንዳስታውል አደረጉኝ። ትእዛዝህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህን ጽድቅ እንዲሆነች በእውነትህም እንዳስቸገርኩኝ አወቅሁ። ምሕረትህ ለመጽናናቴ ትሁን፣ እንደ ቃልህም ለባሪያ ይሁን። ሕግህ ተድላዬ ናት፣ ቸርነትህ ትምጣ፣ በሕይወት ልኑር። ትዕቢተኞች ዓመፅ ጸመውብኛልና ይፈሩ፣
እኔ ግን በትእዛዝ እጫወታለሁ። የሚፈሩና ምስክሮችን የሚያውቁ ወደ እኔ ይመለሱ። እንዳልፋ ልቤ በሥርዓት የቀና ይሁን። ነፍሴ መድኃኒት ናፈቀች፣ በቃልህም ታማው። መቼ ታጽናናኛለህ እያልኩኝ ዓይኖቼን ስለ ቃል ፈዘዙ። በጢስ እንዳለ አቅማዳ ሆንኩልህ፣ ሥርዓትህን ግን አልረሳሁም። የባሪያ ዘመኖች ስንት ናቸው? በሚያሳድዱኝ ላይ መቼ ትፈርዳለህ? ኃጢአተኞች ጨዋታ ነገሩኝ፣ አቤቱ እንደ ሕግህ ግን አይደሉም። ትእዛዝህ ሁሉ እውነት ናቸው፣ በአመፅም አሳደውኛል። እርዳኝ፣ ከምድር ሊያጠፉኝ ጥቂት ቀርቶአቸዋል። እኔ ግን ትእዛዝህን አልረሳውም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። አቤቱ ቃልህን በሰማይ ለዘላለም ይኖራል። እውነትህ ለልጅ ልጅ ናት። ምድርን መሠርተሃል፣ እርሷም ትኖራለች። ሁሉም ባሪያዎች ናቸውና ቀኑ በትእዛዝህ ይኖራል። ሕግህ ተድላዬ ባይሆን ቀድሞ በመጎሳቆልና በጠፋው ነበር። በእርሱ ሕያው አደረግሁልኝ፣ ፍርድህን ለዘላለም አልረሳውም። እኔ የአንተ ነኝ፣ ፍርድህን ፈልጌአለሁና አድነኝ። ኃጢአተኞች ያጠፉኝ ዘንድ ጠበቁኝ፣ ምስክርህን ግን መረመርኩ። የሥራን ሁሉ ፍጻሜ ያየው፣ ትእዛዝህን ግን እጅግ ሰፊ ናት። አቤቱ ሕግን እንደምን እጅግ ወደድኩ፣ ቀኑንም ሁሉ እርሷ ትዝታዬ ናት። ለዘላለም ለእኔ ነውና ትእዛዝህን ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርህ ትዝታዬ ነው፣ ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዝህን ፈልጌአለሁና ከሽማግሌዎች ይልቅ አስተዋልኩ። ቃልህን ጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። አስተምረኸኛልና ከፍርድ አርቅም። ቃልህ በጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዜ የተነሳ አስተዋልኩኝ፣ ስለዚህ የሐሰት መንገድ ጠላው። ሕግህ እንደ እግሬ መብራት ለመንገዴ ብርሃን ነው። የጽድቅህን ፍርድ ይጠብቅ ዘንድ ማልኩኝ፣ አጸናው፣ እጅግ ተቸገርኩ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ካፌ የሚወጣው ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህ ግን አልረሳሁም። ኃጢአታቸው ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልረሳኋትም። የልቤ ደስታ ነውና ምስክርህን ለዘላለም ወረስኩ። ለዘላለም ለፍጻሜው ትእዛዝህን አደርግ ዘንድ ልቤን አዘንበልኩ። አመፀኞች ጠላው፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ ኃጢአተኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ደግፈኝ፣ ሕያው እሆናለሁ፣ የተስፋም አልፈራም። እርዳኝ፣ እድናለሁ፣ ሁልጊዜም ሥርዓትህን እመረምራለሁ። ምኞታቸው አመፅ ነውና ከሥርዓትህ የሚርቁት ሁሉ አጐሳቁላቸው። የምድርን ኃጢአተኞች ሁሉ እንደ ርኩስ አጥፋቸው። ስለዚህ ምስክርህን ወደድኩ። ሥጋዬ አንተን ከመፍራት የተነሣ ደነገጠ፣ ከፍርድ የተነሣ ፈርቻለሁ። ፍርድና ጽድቅ ሠራሁ፣ ለሚያስጨንቁኝም አሳልፈህ አትስጠኝ። ባሪያህን በመልካም ጠብቅ፣ ትዕቢተኞች አይግፉኝ። ዓይኖቼ ለማዳን ለጻድቃንም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ሥርዓትህንም አስተምረኝ። እኔ ባሪያ ነኝ፣ እንዳስተውል አድርገኝ። ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ ነው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝን ወደድሁ። ስለዚህ ወደ ትእዛዝ ሁሉ አቀናው፣ የአመፅንም መንገድ ሁሉ ጠላው። ምስክርህ ድንቆች ናቸው፣ ስለዚህ ነፍሴን ፈለጋት። የቃልህን ፍች ያበራል፣ ሕፃናትንም አስተዋዮች ያደርጋል። አፌን ክፈት፣ አልከለከልኩም፣ ወደ ትእዛዝ ናፍቄአለሁና። ስምህን ለሚወድ እንደምታደርገው ፍርድ ወደ እኔ ተመልከት፣ ማረኝ። አካሄደን እንደ ቃልህ አቅና፣ ኃጢአትም ሁሉ አይግዛኝ። ከሰው ግፍ አድነኝ፣ ትእዛዝህንም እጠብቃለሁ።
በባሪያ ላይ ፍትህን አብራ፣ ሥርዓትህንም አስተምረኝ። ሕግህን አልጠበቁምና የውሃ ፈሳሽ ከዓይኖች የፈሰሱ። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህን በጻድቅ አዘዘህ፣ እጅግም ቅን። ጠላቶቼ ቃልህን ረስተዋልና የቤት ቅንዓት አቃጠለኝ። ቃልህ እጅግ የነጠረ ነው፣ ባሪያ ወደደው። እኔ ታናሽና የተናኩኝ ነኝ፣ ትእዛዝህን ግን አልረሳውም። ጽድቅህ የዘላለም ጽድቅ ነው፣ ቃልህም እውነት ነው። መከራና ችግር አገኘኝ፣ ትእዛዝህን ግን ተድላዬ ናቸው። ምስክርህ ለዘላለም ጽድቅ ነው። እንዳስተውል አድርገኝ፣ በሕይወትም አኑረኝ። በፍጹም ልቤ ጮኽኩኝ፣ አቤቱ ስማኝ። ሥርዓትህን እፈልጋለሁ፣ ወደ አንተ ጮኽኩኝ፣ አድነኝ። ምስክርህንም እጠብቃለሁ። ማለዳ ጮኽኩኝ፣ ቃልህንም ተስፋ አድርጌአለሁ። ቃልህን አስብ ዘንድ ዓይኖቼ ለመማለድ ቀደሙ። አቤቱ እንደ ቸርነትህ ድምፄን ስማ፣ እንደ ፍርድህም ሕያው አድርገኝ። ዓመፅ የሚያሳድዱኝ ቀረቡ፣ ከሕግህም ራቁ። አቤቱ አንተ ቅርብ ነህ፣ መንገድህም ሁሉ ቅኖች ናቸው። ከዘላለም እንደ መሠረተው ከቀድሞ ጀምሮ ከምስክር የተነሳ ወፍኩኝ። ሕግህን አልረሳውም። ችግሬን ተመልከት አድነኝም፣ ፍርዴን ፍረድ አድነኝም። ስለ ቃልህ ሕያው አድርግ፣ መድኃኒቴ ከኃጢአን ሩቅ ነው። ሥርዓትህን አልፈለጉምና አቤቱ ቸርህ እጅ ብዙ ነው። እንደ ፍርድህም ሕያው አድርገኝ። ያሳደዱኝና ያስጨነቁኝ ብዙዎች ናቸው፣ ከምስክር ግን ፈቀቅ አላልኩም። ቃልህን አልጠበቁምና ሰነፎች አይቼ አዘንኩ። ትእዛዝህ እንደወደዱ ተመለከት። አቤቱ በምሕረትህ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣ የጽድቅህም ፍርድ ሁሉ ለዘላለም ነው። ገዢዎች በከንቱ አሳደዱ፣ ከቃል የተነሳ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኝ በቃልህ ደስ አለኝ። ዓመፅን ጠላው ተጸየፍ፣ ሕግህን ግን ወደድኩኝ። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ። ሕግህን ለሚወድ ብዙ ሰላም ነው፣ እንቅፋትንም የለባቸውም። አቤቱ ማዳንህ ተስፋ አደረገው፣ ትእዛዝህንም ጠበቁ። ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። መንገድ ሁሉ በፊትህ ናቸውና ትእዛዝህና ምስክርህን ጠበቁ። አቤቱ ጸሎቴ ወደ ፊትህ ትቅረብ፣ እንደ ቃልህም ማስተዋይ አድርገኝ። ልመናዬ ወደ ፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህ አስተምረኛልና ከንፈሮቼ ምስጋናን አወጡ። ትእዛዝህ ሁሉ ጽድቅ ናቸውና እንደ አንደበቴ ቃልህን ተናገረ። ትእዛዝህን መርጫለሁና እጅግ የሚያድነኝ ይሁን። አቤቱ ማዳንህን ናፈቀኝ፣ ሕግህም ተድላዬ ነው። ነፍሴ ትኑርልኝ ታመስግንህም፣ ፍርድህንም ይርዳኝ። እንደ ጠፋ በግ ተቅበዘበዝኩ፣ ትእዛዝህን አልረሳውምና ባሪያህን ፈልገው። አሜን። መዝሙረ ዳዊት 119 የማዕረግ መዝሙር። በተጨነኩ ጊዜ ወደ እግዚአብሔር ጮኽኩኝ፣ ሰማኝ። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንም ይስጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፍም የኃያላን ፈላጻዎች የተሳሉ ናቸው። የመከራ የራቀ እኔ ወዮልኝ፣ በቄዳር ድንኳን አደርኩ። ሰላምን ከሚፈልጉ ጋር ነፍሴ ብዙ ጊዜ ኖረች። እኔ ሰላማዊ ነኝ፣ በተናገርኳቸው ጊዜ ግን በከንቱ ተሰለፉብኝ። መዝሙረ ዳዊት 120 የማዕረግ መዝሙር። ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርን ለመናወጥ አይሰጠውም፣ የሚጠብቀኝም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቀኛል፣ እግዚአብሔርም ያቀናኛል። በሁሉ በክንፉ ይጋርደኛል። ፀሐይ በቀን አያቃጥለኝም፣ ጨረቃውን በሌሊት። እግዚአብሔር ከክፉ ሁሉ ይጠብቀኛል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔርን መውጣትና መግባትን ይጠብቃል። መዝሙረ ዳዊት 121 የዳዊት የማዕረግ መዝሙር።
ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቼን በአደባባይሽ ቆሙ። ኢየሩሳሌም እርስ በእርሷ እንደተጠጋጋች ከተማ ተሰርታለች። የእግዚአብሔርን ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይወጣሉ። ዛፎቿ በዚያ ለፍርድ ተቀምጠዋልና የዳዊትንም ዙፋኖች ለኢየሩሳሌም ሰላምን ለምኑ። አንተንም ለሚወድ ልማት ይሁን፣ በኃይልሽ ሰላም በጌጥሽ ቤትህም ልማት ይሁን። ስለ ወንድሞቼ ስለ ባልንጀሮቼ በውስጥሽ ሰላም ይሁን አልኩኝ። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽን ፈለጉ። አሜን። መዝሙረ ዳዊት 122 የማዕረግ መዝሙር። በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳው። እነሆ የባሪያዎች ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ማረን አቤቱ ማረን፣ ንቀትን እጅግ ጠግበናልና። የባለጠጎች ስድብ የትዕቢተኞችም ቅናት ነፍሳችን እጅግ ጠገበች። መዝሙረ ዳዊት 123 የዳዊት የማዕረግ መዝሙር። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። በዚያን ጊዜ ውሃ ባስጠሙን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ በሄደ ነበር። በጥርሳቸው ንክሻ ላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥ። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። አሜን። መዝሙረ ዳዊት 124 በእግዚአብሔር የታመነ እንደማይታወቅ ለዘላለምም እንደሚኖር እንደ ጽዮን ተራራ ናቸው። ተራራዎች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በዙሪያው በሕዝብ ዙሪያ ነው። ጻድቃን እጃቸውን ወደ ከፍታ እንዳይዘረጉ የኃጢአን በትር በጻድቃን ዕጣ ላይ አይኖርም። ለተቸገሩ ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመልሱትን ግን አመፅን ከሚሰሩ ጋር እግዚአብሔር ይውሰዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙረ ዳዊት 125 የማዕረግ መዝሙር። እግዚአብሔርን የጽዮን ምርኮ በመለሰ ጊዜ እጅግ ደስተኞች ሆን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴት መላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኮችን መታ። በለቅሶ የሚዞሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ነዷቸውን ተሸክመው ደስ እያላቸው ይመጣሉ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።